አምላኬና ንጉሴ ሆይ በፊቶቼ ሰግዳለሁ። የዘመናቴን መቁጠሪያ ወደ ኋላ እያሰብኩ ታላቅነትህን አውጃለሁ። የምድር መሠረት ሳይጣል በአንተ ዘንድ ታውቂያለሁ። በጽኑ እጆች ተሸከምከኝ። ዛሬ ለዚች የብርሃን ዕለት አበቃኸኝ። ከቶ ምስጋናዬን በምን ቃላት ገልጻለሁ? እስትንፋሴ ያንተ ስጦታ ነውና በቅድስና ፊት እቀልጣለሁ። በፈተና እቶን ውስጥ ሳልፍ እንደ ወርቅ አነጠርከኝ። ጠላቶቼ ውድቀቴን ሲናፍቁ አንተ ግን በክብር አነሳኸኝ። ከእናቴ ማኅፀን ጀምሮ ጋሻና መከታዬ የሆንክ በደረቅ ምድረ በዳ የሕይወት ውኃን ያፈለቅክ ዛሬም በልደቴ ቀን የነፍሴን ዝማሬ ላንተ አቀርባለሁ። በድካሜ ውስጥ ኃይል ፍጹም ሆኖ ታይቷልና ስምህን አገናለሁ። አሁንም የዘመናት ጌታ ሆይ ይህን አዲስ ምዕራፍ እባርከዋለሁ። የአፌን ቃላትና የነፍሴን መዝሙር በፊትህ መሥዋዕት አድርጌ ሰዋለሁ። የሰጠኝንም የፈጠራ ጸጋና የቃል ስጦታ ለክብርህ ማደሪያ አድርገው። በውስጤ የቀባውን ቅዱስ እሳት ማንም እንዳያጠፋው ጠብቀው። እግሮቼ ከአንተ መንገድ ፈቀቅ አይበሉ፣ ዓይኖቼም ወደ አንተ ብቻ ይዩ። የሕይወቴ መጀመሪያ አንተ ነህ፣ ፍጻሜም በአንተ እጅ ነውና ስለ እያንዳንዱ ትንፋሽ፣ ስለ እያንዳንዱ ውድቀትና መነሳት ስምህ የተባረከ ይሁን። ከጥንት ጀምሮ የነበርክ ለዘላለምም የምትኖር በዚህ አዲስ ዘመን ነፍሴን በሰላምህ ሙላት። አሜን።